ኦፍላይን ብራውዘር አንድ ድረገጽ ላይ የተጫኑትን ሁሉንም ጽሁፎች ሴቭ ያደርግልናል። ለምሳሌ ኦፔራ ተጠቅመን ሴቭ ፎር ኦፍላይን ካልነው እያነበብን ያለውን ፔጅ ወይም ደግሞ ስክሪን ብቻ ሴቭ ያደርግልናል። ኦፍላይን ብራውዘር ከሆነ ግን ፔጁ የሚገኝበት ዌብሳይት እንዳለ ሴቭ ያደርግልናል። ስለዚህ በቀላሉ ኦፍላይን ሆነን ዌብሳይቱ ላይ ያሉትን ጽሁፎች ማንበብ እንችላለን። አፕሊኬሽኑን በቀላሉ ከፕሌይ ስቶር ሰርች አድርገን ማውረድ እንችላለን። ስለዚህ አፕሊኬሽን መጀመሪያ ስንከፍተው በዚህ መልኩ ይመጣልናል። ከታች ያለችውን የመደመር ምልክቷ በመንካትም ሴቭ ልናደርገው የፈለግነውን ሊንክ ከብራውዘራችን ኮፒ አድርገን በማስመጣት ሊንክ በሚለው ላይ ፔስት እናደርገዋለን። ታይትል የሚለው ጋር ደግሞ ሊንኩን ስም እንሰጠዋለን። ኦፕሽን የሚለው ጋር በመሄድም አንዳንድ ነገሮች ማስተካከል እንችላለን። አስተካክለን ከጨረስን በኋላ ዳውንሎድ የሚለው ጋር እንሄዳለን። ዳውንሎድ አድርጎ ከጨረሰን በኋላ በቀላሉ ኦፍላይን ሆነን ለመጠቀም ያስችለናል ማለት ነው። ስለዚህ እንደምታዩት በኦፔራ ሴቭ ካደረግነው ያ ሴቭ ያደረግነው ፔጅ ብቻ ያሳየናል። ሌላ ፔጅ ከነካን ያር ኦፍላይን ይለናል ማለት ነው። በኦፍላይን ብራውዘር ከሆነ ግን ዌብሳይቱ ላይ ያሉትን ሁሉም ፔጆች ልናያቸው እንችላለን። ስለዚህ ዋይፋይ ያለበት ቦታ ላይ ስንጠቀም ዌብሳይቱ አውርደን በቤታችን ለማንበብ ከፈለግን ለምሳሌ አሪፍ አፕሊኬሽን ሊያገለግል ይችላል ማለት ነው።